نغوس اند فلاغوتو نو ميادركالش تساس تشال تساس زنين ياله كريون تفروتشي تسبابروال اتوتشي يدمو نو واتادروتشي سرسراتشو كندوتشي سمبراو تطوال غير يلبين ممونا نغستني هادا منو كازنشلي هيوتش ليستشي سلش بتسبي መስኮቴ ስር ተጋድሞ የሚበሰብሰው የወንድምሽ ሬሳ ለቲፕስ ሰላም በቂ መስዋዕት አይደለም? አንቲገን ልጅ ያፈቀሻል ደምሽን ከመስዋዕቱ እንድቀላቀለው አታድርጊ። የፈሰሰው ይበቃና እሚበቃኝም ከፍያለሁ። አይም ሰለ አሜን አልክ ንጉስ ሆንክ እና ምድሜ ልክህን መስዋዕትን ስታቀርብ እደሃን ስትገፈግፍ ትኖራለህ። አያበቃም። እንዴት አትረጭኝም አንቲገን? ይሄውኔ ልረዳሽ ጥሬለም ሀገሪቱ በውከት ተነጣ የሚደርስላት ባጣች በዛ ሰዓት የህዝቦን አደራሽ ብሎ የሚቀበል አንድ ሰው የግድ ያስፈልግ ነበር። የሆነ ሰው የተጣለበትን ሸክም አሜን ብሎ ተቀብሎ ውከት በሚነጣት መርከብ ፊት ቆሞ ሊመራት ግድ ነበር። መርከቧ ከስሯ ሺ ቦታ ተሸንቁራ ከላዋ እስከ ሰገነቷ በወንጀል በድህነት በድንቁርና ታፍናን ያገኘዋት መዘውሯ ከነፋሱ ጋር ዋሎ ሰራተኞቿ ላቀኗት ጠልተው ይልቅ እንደ ጠላት ጓዳ ሲበዘብሯት መኮንኖቿ ነፍሳቸውን ለማትረፍ ማምለጫ ጀልባ ለማያስ ሲሽቀዳደሙ ሰውዋን ሀብቷን ይዛ ለመስመት ስታጣጥር ነበር ያገኘዋት። እና ይሳት በሽናምቢ ምንነት ላይ ለቃላት ጨዋታ የሚሰናዱበት ሰዓት ነው። ንጉስ ቢሆን ጥቅሙ ንጉስ ቢሆን ጉዳቱ ብሎ የግል ሐሳብን ግራቀኝ የሚያዳምጡበት ሰዓት ነው። ሳታቅማሚ ዘለሽ መሪውን ትጨብጫለሽ መርከቧን ታቀኛለሽ ማበሉን ትታገያለሽ ጮኸሽ ትዛዝ ትሰጫለሽ ከመሃል አንዱ ቢቀወብሽ ቀጥታ ወደ ህዝቡ ትተኩሻለሽ ቀጥታ ወደ ህዝቡ እገሊያትዩ ስም የለሽ መልክ የለሽ ህዝብ ነው። በጆሮሽ እንደሚያፋጨው ንፋስ መርከቧን እንደሚጋረፈው ሞገድ ስም የለሽ ምጣት ነው ህዝቡ። ታዲያ ስትተኩሺ በጥይትሽ ተመቶ የወደቀው ነገር ወይ ትናንት ማታ ጠንቶሽ ውሃ ያጠጣሽ ይሆናል አለም ደግፎ ሰገነቱን ያወጣሽ ጎበዝ ይሆናል። ግን ስም የለው ማንም ስም የለው አንቺ መሪውን የጨበጥሽ እንኳን ስም የለሽ መርከቧ ብቻ ናት ስም ያላት ሀገር ብቻ ናት ስም ያላት። አሁንስ ገባሽ? ተረዳሽ? ልረዳ አይደለም እዚህ የመጣሁት። ይሄ አልከው ሁሉ ላንተ ይጠቅም ይሆናል። እኔ ግን እዚህ ያለው ትንቢታዬን ለመግለጽ ብቻ ነው። ትንቢታ ቀላል ነው። አንዳንዴ ከባድ ነው። ትንቢታ ቀላል ነው አንቲገን። እሺ ስቲ ላብሽን ማንጠፍጠፍ እጅሽን ጠቅለሽ እስካንገትሽ የህይወት ማጡስ መዘፈቅ ይኖርብሻል። እደው ሞት ቢሆን እንኳን ትንቢታ ቀላል ነው። ቁጭ ብሎ የሚመጣውን መጠበቅ ብቻ ያ የሰነፍ ሰው ድርሻ ነው። እንቢታ የሰዎች ፈጠራ ነው። እስቲ እጽዋት ህይወት ታክቷቸው ስራቸውን ሰደው ውሃ መፈለግ እንቢ የሚሉበት ዓለም ይታይሽ። ወይም እንስሳት ኑሮ አስመርሯቸው መውለድ መዋለድ እንቢ የሚሉበት ዓለም። እንስሳት መልካምና ብርቱ ፍጡራን ናቸው። ምን ቢከሱ ምን ቢጠቁ የወደቀው ወድቆ የተቀሩት ተስፋ ባለመቁረጥ እየታገሉ ዘራቸውን እያስቀጠሉ በጥንቱ ጎዳና ይጓዛሉ ያለ ለውጥ ያለ መታከት። እንስሳ ታልክ ክሬዮን ሰዎች እንስሳ ቢሆኑ ምንኛ መልካም ንጉስ መሆንካቸው ነበር። መሳለቅሽ ነው ይገርማል። መላልሼ መላልሼ ባካላቸው ከመላውቅ የገረጣፊት ያለው ከመመስለኝ ለጅግር ወጣት ጋር በሐሳቤ ወያያል። ደጋግሞ ሊገለኝ ሞክርና ሳይሳካለት ይቀራል። ለምን ሊገለኝ እንደፈለገ እንዲነግረኝ ይጥራል። በብልሃቴ በንግግር ውቀቴ ማውጣጣው ግን የሚሳለቅብኝ መሆኑን ብቻ ነው። ማን ተረጠረ ያ የገረጣፊት ያለው ልጅ አንቺ ትሆኛለሽ ብሎ
እናም አንዳች ትርጉም የሌለው የወንድምሽ ቀብር የክርክሩ መንስ ይሆናል ብሎ ማንገመተ ትርጉም የሌለው አንቲገን ልብ ብለሽ አዳምጪ በመግባሬ አላምንበት አልኮራበት ይሆናል ከፈለግሽ ግን ወደ ሞትሽ ይሸኝሻል ከዛ በፊት ግን አንድ የመጨረሻ ሙከራ የምታደርጊው ታውቂው እንደሆን እርግጠኛ መሆን ፈልጋለሁ ስምሽን በደም የሚያጽፍሽን አጉል ተረት ምንነቱን ታውቂዋለሽ የምን ተረት የወንድምሽን ከንቱ ታሪክ ያንን አስቀያሚ ታሪክ ያለን የሚያውቅ ማንም የለም ግን ዛሬ አንቺም ታውቂው ዘንድ ጊዜው የደረሰ ይመስለኛል እስቲ ስለ ወንድሞችሽ የምታስታውሽውን ንገሪ ፖሊናይሰስ ምን አይነት ሰው እንደነበረ ታውቂያለሽ የሆነውን አይነት ሰው ቢሆን ስለ እሱ መልካም ነገር እንደማትናገር አውቃለሁ ተራ ጉረኛ ነበር ፈረስ ለማስጨምጠቅ የምታበቃ ትንሽ አንጎል ያለው ገንዘብን በየቡና ቤቱ መርጨት እንደዝና የሚቆጥር አውደልዳይ ነበር አንዴ ከአባትሽ ጋር ሆኜ ፖሊናይሰስ በቁማር ብዙ ገንዘብ ተበልቶ መጣና አባትሽን እዳውን እንዲከፍልለት ጠየቀው አይሆንም ሲለው ሊመታው ቃጣና አጸያፊ ስድብ ሰደበ እውነት ይመስላታል ብለህ ታስባለህ ስድቡ አልበቃ ብሎ ተንደርድሮ መጥቶ አባትሽን በጥፊ መታው በዛ ሰዓት ምን እንደተሰማኝ ልነግርሽ አልችልም አባትሽ ራሱ በሁለት እጆቹ ይዞ አቀርቅሮ ቁጭ አለ አፍንጫው እየደማ ነበር ወንድምሽ ግን በበሩ ተከልሎ እየሳቀ ትንባሆን ያቦን ነበር ሐሰት ነው አላምንህም እኔ ወንድሜ ነው አውቀዋለሁ እሺ ፖሊናይሰስን ለመጨረሻ ጊዜ አየሽው መቼ ነው 12 ዓመት ልጅ እያለሽ ይመስለኛል አየሽ የሆነውን ለማወቅ ገና ልጅ ነበርሽ ዛሬ የቶክለስን ቀብር በታላቅ ክብርና ማዕረግ አስፈጸምኩ አሁን በህዝቡ ዓይን የሀገር ባለውለታና ስመጥር ጀግና ነው በቀብሩ ላይ አዛውንቱ በሚንቀጠቀጥ ግብዝ ድምጻቸው እውነተኛው ልጅ ብሩኩ ልዑል ብለው ገድለው ዳሴውን ተረኩ እኔም ንግግር አደረኩ ምን ማድረግ ይችል ኖሯል በርስ በርሱ ጦርነት ህዝቡ ጎራ ለይቶ ተሰለፈ ሁለቱም ከንቱ ዓላማ ይዘው እንደተነሱ ባውቅም ሁለቱንም ተሳስታችኋል ማለት አልችልም ስለዚህ ላንዱ የጀግና ቀብር አውጄ ሌላውን በነበረበት እንዲበሰብስ መተው ነበረብኝ አያስቅም ፖሊናይሰስ ዱር ተጥሎ ሲበሰብስ ኤቶክለስ ለጀግና ቀብር መብቃቱ በሕይወታቸው ግን ሁለቱም አቻወሮ በሎች ነበሩ ሁለቱም አገራቸውን ለመሸጥ የተማማሉ ጊዜው ሲደርስ እርስ በርስ ለመሻሻጥ የቆረጡ በስተመጨረሻ ግን እንደ አልባሌ ወሮ በላ ምርኳቸውን ሲካፈሉ ተጣሉና እርስ በርስ ተራረዱ አስክሬናቸው ከወደቀበት የውጊያ ሜዳ እንዲያመጡ ሊስልክ አንዱ በአንዱ ቅፍ አንቀላፍተው አገኟቸው ምናልባትም በሕይወታቸው ለመጀመሪያ ጊዜ እንደሚዋደድ ወንድማማች የተቃቀፉት በዚህ በሞታቸው ሰዓት ነው በደም ተጨማልቀው አካላቸው በፈረስ ኮቴ ተረምርሞ ፊታቸው እንደ አሮጌ ምርጊት ፈርሶ ነበር አንቲገን እንድታውቂ የምፈልገው ይሄንኑ ነው ላንዱ የጀግና ቀብር አውጄ ሌላውን በነበረበት እንዲበሰብስ ተውኩት የቱ ተቀብሮ የቱ እንደቀረ እንኳን አላውቅም ደሞም ግድ አይሰጠኝም